የኔ ውድ እንዴት አደርሽ? ጭንቅል ጭንቅል ነው። አሁን ከኔ ማገባ ተኩ የት ሄደሽ ነበር አንቺ? ምን ባክሽ ራስ ልገዛ ቆጥቼ እንዴት ራሱን በሙላ ጭንቅል ነው። አጎርጉዶ አጎርጉዶ እኔ ስተኛበት የብይ ጉርጓድ ውስጥ ይገባል። የእንጨቱ እናሰራለት እንዴ ወይ? አይበቃ ይህንን እንቆልፍበት። ረረረረ ጭንቅሎ ረ እንቆልፋለን። በሩ እንዴት ነው የሚዘጋጀው? ቂጣራደስ ተደርጎ ውስጡ ላይ ባባ ይሄዳል። እናንተ ሰፈር ግን ያለውን ባለሱቁን አታውቂው? ጀማል ጀማል ዱቤ ውስጥ ልጅ ታውቂያለሽ? ከሱቅ ምን እንቁላል ከቁርጭምጭሚትና ከሙጭሊት የቱ ይሻላል? አንተ ተፋባታ በጣም ብዙ ጊዜም ተጫወቹ ጨዋታ ምንድነው ቤት ውስጥ? ጉራጌ በተረፈ ሰፈራችሁ የት ነበር? እዛ የት? እዛ እንጃ ቤት ተሰብረው ቀለ አተከደል ከታ መጣሱ ከሩን ሰፋሱ ቆ ሰረኩት ሱዛ ከሰሉን ሲያገላብጥ ሰረኩት። አይ አይ እኔ ግን ለራሱ አስበይ ነው ገባ ሱቁ ውስጥ እንደዚህ ደርድሮ ደቡን ከዛ መጋዘኑስ በመደበቅ ምናምን ብለው እንዳይቀበስሱ ታስበይ ስለሰረኩ ምንም ቢሆን ኑር ሰፋ ቤተሰብ ነው ገባ። ዝጋ አርኑ ማን እኔ ለቤተሰብ ይብይ ከፈልኩት መስዋዕትነት ነው። ምንም ለቤተሰብ አስብ አይደለም አንተ አርኑ ማን ወጥ በቫዝሊን ከመብላታችን በፊት እኔ ለቤተሰብ ልድረስ ብዬ ነው። ከድር መስረቅ ማቆም አለብን። እሺ በቃ ይለመደኝ። እንደዚህ ነው እንጂ ልጅ ሂድና መልስለት። አረ እኔ ልመልስለት አይደለም እውነት ነው እኮ ተጸጽቻለሁ ተምሬያለሁ እኮ ከዚህ ንግግራችን። ግን ምን ከድር አሩኑ ማን እኔ ቅድም መንገድ ላይ ቆሜ ስቸረችረው ነበር ያዋጣል ባይዘ እውነት የኔ ውድ አንቺ ደግሞ በቃ ቶሎ አትወጣም የኔ ውድ ይበሽ ውጪ በቃ እሺ ወጣለ በቃ ለወጣ አይደል እንዴ? አይ ፈቅድ አንተ እንዴ እንደማረ ብዛሬ ውይ ካይኔ ወጣ። አመሰግናለሁ ፍቅር አንቺ ማምረብሻል ቀልድ ነው አቃለ ባክ ቀልድ ነው እንዴ እንደማረብኝ እንደዛሬው ነኝ ማለት እኔ ዛሬ ቆታ ዝቆም ታየኛል እኔ ግን እንደሚገርመኝ ታውቂያለሽ 9 አመት ሙሉ በጓደኝነት መቆየት አይደል? ኢትስ ኢምፖሲብል አይደል? ኢትስ ኢምፖሲብል አ በጣም ነው የሚገርመው። ቤቲ ትስትልሻለች? ማናስ ቤቲ ግን? ኬሚስትሪ አስተማሪ እኮ በቃ ሙጀለዙ ሙጀለ? ያ ቲቸር ኬሚስትሪ ያዛችሁ ለላችሁ ኦኬ ምን ማይነስ እንቅስቃሴ እንዳታረጉ ያዛችሁ እንደዛ ነው
ቲቪው ጀርባ ቦርሳው አለለ ቦርሳው አለለ ቲቪው ጀርባ ድብት ውስጥ ሰዓት አስቀምጧል ነገርሽው ድብት ውስጥ የሚዘው ሰዓት ማንንም አንቺ ብቻ ነበርሽ እንታቂ ደረቷ ላይ መነጽር ይዛለች ጓደኝነታችን ይቀጥላል አይደል? ምን ውሻዬን ገላት ይለ እንዴ? አልጋ ውስጥ የደበቀውን ሀብል ሰለጋ። እንደ ማዘር ግን የሚያናድደኝ ነው። እስማ ድሮ የጎረቤታችን ልጅ ስመጣ ሳማት እንጂ ትለኝ ነበር። አንቺኝ አሁን ግን አረ እዝ አይባልም እንዴ? ምን ነው ደሞ የሚያስጎነብስሽ ባክሽ? አይ ምን? ሸለመጥማት ስኑ ያያዋራው ወደ ማይኩ ዝቃ ተበልቀና በልቀና በልሽ ለምን ባሪ ሳይባልን አይቀርም እየጠጋኝ ነው። አሳና ባሪ እየጠጋኝ ነው ተባኗል። አቡሊ ድረስ አቡሊ ናስቲ ያቡሊ ወቁብኛል ድረስልኝ ያቡሊ አዛቡሊ ማን ይቀጠሩ? አቡቸር ነው አበዘመድ ይቀጠሩ የት ልጅ ነው ብሎ ይበላል። ዘመዶቹን እኮ እንዳለ ፈጃቱ ሰላይ ሰላይ በዘመድ ይከተራል። እስቲ ለራፍበት ዝምበል ኢትዮጵያ ውስጥ ሰው ተኝቶ ስናይ ተኝቷል ብለን አንተ አንቺ እኛ ምን ነው ቀስቅሰን ተኝታል እንዴ?